ክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል ከደው ቴሌቪዥን ከምሽቱ 1 ሰዓት ሆኗል የሰዓቱ ዜና ይዘንቀርናል ዋና ዋናዎቹን ህዝበ ክርስቲያኑ የመስቀል በዓልን ሲያከብር በመረዳዳትና በመተሳሰብ ይሁን እንደሚገባ የሃይማኖት አባቶች አሳሰቡ የኢሬቻ በዓል በሐዋሳ ከተማ ተከበረ። ከዜናዎቹ ጋር አደጋየለም። ህዝበ ክርስቲያኑ የመስቀል በዓልን ሲያከብር በመረዳዳትና በመተሳሰብ ሊሆን እንደሚገባ የሃይማኖት አባቶች አሳሰቡ። የሃይማኖት አባቶች ባሉን አስመልክተውም የእንኳን አደረሳችሁ መልእክት አስተላልፈዋል። የሃይማኖት አባቶች መግለጫ በድረዋችን ክብረ በዓል መልአኩ እንደሚከተለው አስተናርተዋለች። በፈረንጆች 2013 የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኒስኮ የመስቀል በዓልን በዓለም የማይዳሰሱ ቅርሶች ዝርዝር ውስጥ አካቷል። በዓሉ ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀል መገኘት ምክንያት በማድረግ የሚከበር በዓል መሆኑ ይነገራል። የ2012 ዓመተ ምህረት የመስቀል በዓልን ምክንያት በማድረግም የኦርቶዶክስና የካቶሊክ ሃይማኖት አባቶች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በዓለ መስቀል እንኳን አደረሳችሁ አደረሰን። እንኳን ለአመታዊው መስቀል በዓል በሰላምና በጤና ጠብቆ አደረሳችሁ እላለሁ። የሲዳማ ጌዴዮ አማሮና ቡርጂ ዞኖች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤልና በሐዋሳ ካቶሊክ ኪዳነ ምሕረት ቁምስና ኃላፊ አባ ሳሙኤል ኤሬሶ የመስቀል በዓል ሃይማኖታዊ ዳራውን እንዲህ ገልጸውታል። በዚህ በመስቀሉ ምናምንበት ምክንያት መስቀል ክርስቶስ በቀራንዮ ተሰቅሎ ሰቃዮቹ የዘውት እሱም ወዶ ተሰቅሎ ልዩ ልዩ መከራን የተቀበለበት ነው። ግርፋቱም ተቀበሏል። በዚህ መስቀል ላይ በመሰቀሉ እኛን ሁሉ ወደ መንግሥተ ሰማያት ስለሚወስደን የሄዱት ደግሞ ሄደዋልና ታላቅ በዓል ነው መስቀል። የመስቀል በዓል ዋናው ትልቁ ነገር የክርስቶስ መስቀል በምድር ተቀብሮ ስለነበረ 300 ዓመት ሙሉ ተቀብሮ የወጣበት ነው። አመታዊ በዓሉ የመስቀል በዓል የምናከብረው ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስለሞተ ታርቆናል እና ስለዚህ የታረቀንም ደግሞ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ባፈሰሰው ደሙ ነው። ኤሌኒ የምትባል ሴት መስቀሉን ቆፍራ በኢየሩሳሌም ተቆፍሮ መስቀል የተገኘው በህመምተኞች በሚደረግበት ጊዜ ፈውስ ሰጥቷል። የሚያከብሩበት ታሪካዊ አመጣጡ ያንን ይመስላል። ህዝበ ክርስቲያኑ በዓሉን ሲያከብር የተቸገሩትን በመርዳት በሰላም በፍቅር በአንድነትና በመከባበር ሊሆን ይገባል ሲሉም የሃይማኖት አባቶች ጥሪ አቅርበዋል። በዓሉ የሰላም እንዲሆንም ተመኝተዋል። ይህንን አመታዊ የመስቀል በዓል በሚናከብርበት ጊዜ መልካምን በማድረግ ድሆችን በመርዳት የተጣሉትን በማሳረቅ እና የተቸገሩትን በመርዳት መልካም ስራን በመስራት በዓሉን በከፍተኛና በደመቀ ሁኔታ እንዳከብሩ መልእክቴን አስተላልፋለሁ። መስቀል ዋዜማው ጀምሮ በዕለተ ቀስቀሉም አብሮ መሰጣት ችግረኞችን አብሮ ማብላት ነው። ረሃብ የሚጠመዛቸው አለና እነዛን ሁሉ ማዳን ማብላት ያስፈልጋል። ልብስ ያጡ ደግሞ ኩርምት ያሉ ሰዎች ደግሞ ሶስት አራት አምስቱ ነው ልብስ እየፈለጉ ማልበስ ያስፈልጋል። መልካም ነገር ቂም በቀል ካለ ደግሞ ማዳ በበቂ ቂም በቀል አስወግድ ብሎ ማስታረቅ ያስፈልጋል። የክርስትና እምነትና መስቀል ጥብቅ ቁርኝነት ያላቸው የአንድ ሳንቲም ሁለት ገጽታዎች ናቸው። የመስቀል በዓል ደግሞ የዚሁ መገለጫ ነው። ለመሆኑ የመስቀል በዓል ሃይማኖታዊ ዳራው ምንድን ነው? ባልደረባችን ጀማል ይሱ የሐዋሳ የደብረ ሰላም ቅድስት ስላሴ ቤተክርስቲያን አስተዳዳሪ የሆኑትን መልአከ ሰላም ቀሲስ ሰለሞን ብርሃኑን አነጋግሮ ያዘጋጀውን ዘገባ ሄኖክ አበራ ያቀርበዋል። በሐዋሳ ደብረ ሰላም ቅድስት ስላሴ ቤተክርስቲያን ዋና አስተዳዳሪ የሆኑት መልአከ ሰላም ቀሲስ ሰለሞን ብርሃኑ እንደሚሉት መስቀልና ክርስትና፣ ክርስትናና መስቀል ከአንድ ሳንቲም ሁለት ገጽታ ያለፈው ውህደት እንዳላቸው ነው። መስቀል በእምነቱ ተከታዮች የሁሉ ነገር ማዕከል መሆኑን በመጥቀስ በኦሪት ዘመን ግን መስቀል በአዎንታዊ ጎኑ አይነሳም በማለት ያስታውሳሉ። በብሉይ ኪዳን የእርግማን ምልክት ወይም ደግሞ የውርደት ምልክት፣
የወንጀለኞች ሰዎች መቀጫ ሆ ተደርጎ ይታሰብ ነበር። በብሉይ ኪዳን ጊዜ ደግሞ የቤዛነት ተምሳሌ ተደርጎ ይወሰዳል። በእምነቱ ተከታዮች ክርስቶስ ከተሰቀለበት በኋላ መስቀል የድል አርማ፣ የነጻነት አዋጅ፣ የሰላም ብስራት መንገር ያሆናል። መስቀል ኢየሱስ ክርስቶስ ተሰቅሎበታል ተብሎ የሚታመነው መስቀል በወቅቱ የታምራት ምንጭ የሆነ በመምጣቱ በዚህ የቀኑና የተናደዱ አይሁዳውያን በአዋጅ መስቀሉ ደብዛው እንዲጠፋ ሙከራ አደረጉም። ውጤታማ ባይሆኑም በታሪክ መስቀል በተለይ በኢትዮጵያ ከአብርሃምና ከአጽፋ በኋላ ጎልቶ የወጣ ቢሆንም ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ከሞቱና ከርገቱ ከ34 ወይም ከ36 ዓመተ ምህረት በኋላ ወደ 327 እስከ 327 ዓመት ድረስ እስከ 327 ዓመተ ምህረት ድረስ መስቀሉ ተቀብሮ ቆይቷል። የተቀበረበት ዋና ምክንያት ክርስቶስ ከሞተ በኋላ ደቀ መዛሙርቱም የሚጽናኑት ከየሀገር እስከታቸው ተመልሰው መስቀሉ ስር ነው። እመቤታችን ቅድስት ድንግል ማርያም መስቀሉ ስር ይሄደች ይጽናኑበታል። ገቢረ ታምራት ይደረጋል። ውር ይበራል፣ ለምጽ ይነጻል። ይህንን ሲያዩ ያ የጠሉት ክርስቶስ ወይም የጠሉት ክርስትና እንዳልጠፋ ሲያዩ አዋጅ አውጀው ወስደው ቀብረውታል። የቆሻሻ መጣያ ሆኖ ያን ያህል ዘመን አስቆጥሯል። ነገር ግን ከ300 ዓመታት በኋላ ለመስቀሉ ዳግም መገኘት ንግሥት ሌኒ ምክንያት ስለመሆኑ ይጠቀሳል። ያው እግዚአብሔርን ያመነ ሰው ተስፋ ያጣምና እግዚአብሔር በሰጣት ምልክት ሽማግሌዎችን ሰብስባ ስጠይቅ አንድ ኪሪያኮስ የሚባል ሽማግሌ የተቀበረበትን ተራራዎች አሳያት። ከነዚያ መካከል አንዱ መሆኑን ይሄ እዚህ ቦታ ላይ ካህናት ሰብስባ ህዝበ ክርስቲያንን ማሰባስባ ጸሎት እንድታስደርግና ዛሬ ደመራ የምንለው ደመራ ማለት የተጨመረ ደመረ ጨመረ የተሰባሰቡ ማለት ነው። እንጨቶች እንድትጨምር እንድትሰበስብና እዚያ ላይ ጸሎት አስደርጋ እሳት ነዶ እጣን እንዲጨምርበት በዚያ በጢሱ ምልክትም ደግሞ ቁፋሮ እንድታስጀምር ነገራት። ሌኒ ይህን ሁሉ ካከናወነች በኋላ እጣኑ ሲጨምር ጢሱ ወደ ሰማይ ከሄደ በኋላ ወደ መሬት ወይም ደግሞ ወደ ተቀበረበት ቦታ ሲያመለክታት ሌኒ ቁፋሮ ጀመረች። በ327 ዓመተ ምህረት መስከረም 17 ቁፋሮ ጀምራ ከስድስት ወር በኋላ መጋቢት 10 ቀን መስቀሉ ማግኘት ቻለች። የተለያዩ ውጣ ውረዶችን ያለፈውና ኢየሱስ ክርስቶስ ተሰቅሎበታል ተብሎ የሚታመነው መስቀል በሌባና በጠላት እጅ እንዳይወድቅ በማሰብ አራት ቦታ ተከፍሎ በተለያዩ ሀገራት ተቀምጧል። አንዱ ግማደ መስቀልም በኢትዮጵያ አለ ተብሎ በእምነቱ ተከታዮች ይታመናል። ወደ ኢትዮጵያ እንዲመጣም አጼ ዳዊትና አጼ ዘርዓ ያዕቆብ ቀዳሚ ሚና ተጫውተዋል። በአጼ ዳዊት ዘመነ መንግስት እንግዲህ ግማደ መስቀሉ የመስቀሉ አንድ ክፋይ የምንለው የአንድ ክፋይ በአጼ ዳዊት ዘመነ መንግስት ጥያቄው ቀርቦ እሳቸውም ለመቀበል ሄደው በነበሩበት መንገድ ላይ ካረፉ አርፈዋል። እሳቸው በኋላ በእሳቸው ቦታ የተተካው አጼ ዘርዓ ያዕቆብ ልጃቸው መስቀሉን ተረክቦ ዛሬ በምናውቀው ሀገር ሁሉ ዓለም ሁሉ በሚያውቀውና በሚያከብረው በግሸን ደብረ ከርቤ አንብር መስቀሌ በዲበ መስቀል መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ ካዩ በኋላ በዚያ ወስደው አስቀምጠውታል። መልአከ ሰላም ቀሲስ ሰለሞን ብርሃኑ መስቀል ማለት መጀመሪያውም መጨረሻውም ሰላም ማለት ነው ብለዋል። ዛሬም ጥላት ዲያብሎስ የሚወድቀው የሚሸነፈው ሁሉም በፍቅር ስንኖርና መተሳሰብ ስንችል ነው። ጠብ ካለ፣ አለመግባባት ካለ መስቀል ማንጠልጠላችን፣ መስቀል መያዛችን፣ በዓሉን ማክበራችን ብቻ ትርጉም ስለማያመጣ በመስቀሉ እንደምናምን ሁሉ የመስቀል ሰው ሆነን በሰላምና በፍቅር በዓሉን እንድናከብረው ምኞቴን ለመግለጽ እፈልጋለሁ። የመስቀል በዓል ያለውን መልካም እሴትና በዓለም የተመሰከረውን አብሮነት ለማስቀጠል ሁሉም የበኩሉን መወጣት አለበት ተብሏል። በዓሉ ሀገሪቷ ካለዋት የቱሪስት መስህቦች አንዱ እንደመሆኑም በየዓመቱ የጎብኚዎች ቁጥር እንዲጨምር ለማድረግ የዘርፉ ባለድርሻዎች ትልቅ ኃላፊነት እንዳላቸው ማውቀው ሊሰሩ እንደሚገባም ነው የተገለጸው። ናርዶስ አዳነ ዝርዝር አላት። የመስቀል በዓል በኢትዮጵያ የክርስትና እምነት ተከታዮች ዘንድ በድምቀት የሚከበር ክብረ በዓል ነው። በዓሉ በተለያዩ የሀገሪቱ ክፍሎች በተለያዩ ዝግጅቶች የሚከበር ሲሆን በደቡብ ክልልም ከሃይማኖታዊ ይዘቱ ባሻገር ለበርካታ ብሔር ብሔረሰቦች የዘመን መለወጫ አዲስ ዓመት ተደርጎም ይወሰዳል። በወላይታ ጊፋታ፣ በጉራጌ መስቀል፣ በከምባታ ማሳላ፣ በከፋ ማሽካሮና በተለያዩ የክልሉ አካባቢዎች የተለያየ ስያሜን በመስጠት የሚከበር የፍቅርና የአንድነት በዓል ነው። መስቀልን ከሌሎች በዓላት ለየት የሚያደርገው ሁሉም ሰው ካለበት ሀገር ወደ ቤተሰቦቹ በመምጣት በመሰባሰብ በሰላምና በእርቅ የሚያከብረው የአብሮነት በዓልም በመሆኑ ነው። ኢየሱስ ክርስቶስ የአዳምን ኃጢአት ለማሻርና ሕዝቡን ለማዳን በመስቀል ተሰቅሎ ለሕዝቡ ያለውን ፍቅር ያሳየበት ሲሆን ኢትዮጵያና ሕዝቦቿም ይህንን በዓል ጠብቀው በመምጣታቸው ብዙ ጥቅም እንዳገኙና የአብሮነት በዓል ተጠናክሮ መቀጠል አለበት ሲሉ በሐዋሳ ቅዱስ ገብርኤል ቤተክርስቲያን አገልጋይ የሆኑት አባ መልከጸዲቅ ገብረስላሴ ተናግረዋል። መስቀል በዓል አከባበር በትውፊት
ያው ትውፊቱን ጠብቆ በትውፊትና በስርዓት እየተጠበቀ እየተከበረ የመጣ የዘለቀ አሁንም ዛሬ በዚህ ትውልድ ላይ ያለ ነው። በአንዳንድ ሀገሮች ስንመለከት መስቀል አሁንም በባህላዊ መልኩ ይከበራል። ነገር ግን ብዙ ሰዎች በባህላዊ መልኩ እንየው እንጂ ያ የባህላዊ አከባበሩም ሃይማኖታዊ ይዘት ያለው ሃይማኖታዊ ይዘቱን ያለቀቀ ነው። ለምን ሲባል ብዙ ሰዎች የሚያከብሩት እንደ ዘመን መለወጫም ከዘመን መለወጫ ጋርም የሚያገናኙት አሉ። ያም ሆነ ይህ ግን መስቀል የህይወታቸው አለትና መሰረት ድህነት እንደሆነ በመስቀል ሰላምን እንዳገኙ ፍቅርን እንዳገኙ አንድነትን እንዳገኙ ክርስቶስ ለሰው ልጆች ሲል ራሱን አሳልፎ የሰጠበት መስቀል እንደሆነ በማመንና በማወቅ ያከብሩታል። በኢትዮጵያውያን ህዝቦች ብሔር ብሔረሰቦችም ትልቅ ክብር ተሰጥቶት ይከበራል ማለት ነው። የመስቀል በዓልን ስናስብ አብሮነትን ማሰብ አለብን። ከመስቀሉ ቀና ብለን ፍቅርን መማር አለብን፣ ይቅርባይነትን መማር አለብን፣ አንድነትን መማር አለብን ማለት ነው። የክልሉ ባህልና ቱሪዝም ቢሮ የባህል ዘርፍ ምክትል የቢሮ ኃላፊ አቶ አቡቶ አንቶ ባህሉ ከሃይማኖታዊና ባህላዊ ይዘቱ በመለስ በቱሪስት መስህብነቱ የበርካታ የውጭ ሀገራት ቱሪስቶችን ትኩረት የሚስብ በዓል በመሆኑ የጎብኚዎች ቁጥር እንዲጨምርና ሀገሪቷ ከቱሪዝም እንድትጠቀም ባለድርሻ አካላት የበኩላቸውን መወጣት አለባቸው ሲሉም ገልጸዋል። ባህላዊ እሴቱን ባለቀቀ መልኩ ማለት ነው፣ ይዘቱን ባለቀቀ መልኩ እነዚህ በዓላት የበለጠ ሊደምቁ የበለጠ ደግሞ ጥልቀት እያገኙ የሚሄዱበት ሁኔታ መሰራት ያለባቸው ጉዳዮች አሉ። ግን አሁን በተለይ ከ20 ዓመት ወዲህ ማለት ይቻላል ወይም ከ15 ዓመት ወዲህ በየአካባቢው የሚደረጉ ባህሉን ለማልማት ለማሳደግ እየተሰሩ ያሉ ስራዎች ትልቅ ናቸው። በርካታ ስራዎች እየተሰሩ ነው ያሉት፣ የበለጠ ሊጠናከሩ ይገባሉ። እነዚህ ክብረ በዓላት በተለይ ሌሎች አካላት እንዲያውቋቸው ተጽፎ ተሰንዶ እንዲቀመጡ ከማድረግ መንጠር እየተሰሩ ያሉ ስራዎች አሉ። እነዚህ ክብረ በዓላት ለቱሪስቶች እንዲያውቋቸው ከማድረግ መንጠር እየተሰሩ ያሉ ስራዎች አሉ። በየአካባቢ ደግሞ ህብረተሰቡ፣ ወጣቱ በተለይ ባህላዊ ይዘቱን ይዘው በቀጣይነት ተግባራዊ እንዲያደርግም እየተሰሩ ያሉ ስራዎች አሉ። እነዚህ አሁን ባለው ሁኔታ በቂ ናቸው ማለት አይቻልም። በቀጣይ በየአካባቢው በተለይ የእኛ መስሪያ ቤት ይህን ኃላፊነት በዋናነት የሚቀበል ቢሆንም ሁሉም አካላት ተባብረው በየአካባቢው ባህሉን ቀጣይነት ለማስቀጠል የሚያስችል ስራ መስራት ያለባቸው ይሆናል የሚል እምነት አለኝ። ህዝበ ክርስቲያኑ የመስቀል በዓልን ሲያከብር የአብሮነትና የፍቅር እሴቶችን ይበልጥ በማጎልበት ሊሆን እንደሚገባ ተገልጿል። በሐዋሳ ከተማ ሞኖፖል አካባቢ የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮችን በዓሉን በድምቀት አክብረዋል። ጌታነህ ግርማ ዝርዝር አለው። ዓለምን ለማዳን ኢየሱስ ክርስቶስ የተሰቀለበት መስቀል ተአምራት በማድረጉ ብዙዎች ክርስቲያኖች ሲከተሉት አይሁድ በቅናት ተነሳስተው ቀበሩት። በ70 ዓመተ ምህረት ኢየሩሳሌም ወደመች፣ ክርስቲያኖችም ተሰደዱ። ለ300 ዓመታትም መስቀሉ ተቀብሮ ኖረ። ንግሥት ሌኒ ታሪክ አዋቂውን አባት ክሪያኮስን ጠየቀችው። እንደነገራትም ደመራን አስደምራ በማቃጠል ጢሱን ተከትላ በ326 ዓመተ ምህረት መስቀሉን አገኘች። ይህንን ትውፊት አብነት በማድረግ በሐዋሳ ሞኖፖል አካባቢ የሚገኙ ምእመናንም በዓሉን አክብረውታል። ይህ የመስቀል በዓል የሚያስተምረው የሰላም እሴቶችም እንዳሉት የደብረ ምሕረት ቅዱስ ሚካኤልና የአቡነ ተክለ ሃይማኖት አንድነት ገዳም አስተዳዳሪ ቆሞስ አባ ፍቅረ ማርያምና የቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ መልአከ ሰላም ቄስስ ታረቀኝ እንግዳ ተናግረዋል። የጥልና የልዩነት መንፈስ የተሰበረበት የፍቅር ማዕከል የሆነው የመስቀል በዓል ሲከበር ከፋፋይ ሀሳቦችን በመተው ነው ያሉት አባቶች የተሰወረ የሚገለጥበት በኃይልና ብርታት ከስኬት ለመድረስ የሚያስችለው አንድነትን በማስጠበቅ እንደሆነም ተናግረዋል። በቀራንዮ ላይ ተሰቅሎ ሁላችንንም አንድ አድርጎናል። ስለዚህ እኛም አንድ ያደረገንን እግዚአብሔር ክርስቶስ አንድ ያደረገንን መከፋፈልና መከፋፈል የለብንም። ይሄ የመከፋፈል ስራ የጠላት ስራ ስለሆነ፣ የሰይጣን ስራ ስለሆነ፣ ሰይጣን የተጠናወታቸው ሰዎች ስራ ስለሆነ እኛ ደግሞ ወደ አንድነት መምጣት ተሰደው የመጡትም መቀበል ነው የኢትዮጵያ ባህል። ኢትዮጵያውያን በዓል በምንልበት ጊዜ መስቀል ብርሃንነቱ ለማንም አይደለም፣ ለመላው ዓለም ሕዝብ ነው። ልዩነት ሳይደረግ ክርስቶስ ድንቅ ነገርን ያደረገው የጥል ግድግዳን የሰበረው ለሁላችንም ነው። የመስቀል በዓል ሲከበር የሰብአዊነት ማሳያ የሆኑ ተግባራትን በመፈጸም የእርስ በርስ ትስስርን በማጠንከር መሆን እንዳለበትም የደብረ ምሕረት ቅዱስ ሚካኤልና አቡነ ተክለ ሃይማኖት አንድነት ገዳም አስተዳዳሪው መልአከ ሰላም ቆሞስ አባ ፍቅረ ማርያም ተናግረዋል። የሀገራችንን አንድነት እያሰብን የተራቡ፣ የተጠሙ፣ የተቸገሩ፣ የተሰደዱ፣ የታሰሩ፣ መከራ የጸናባቸው
ሰዎችን እያሰብናቸው ቢቻለን እየረዳናቸው ሰላም ያጡትን በማሰብ ሰላም እንዲያገኙ። በኢትዮጵያ በድምቀት ከሚከበሩ የአደባባይ በዓላት መካከል የሆነው የመስቀል በዓል በዓለም ቅርስነት ተመዝግቧል። ይህንን ተከትሎ በርካታ ዓለም አቀፍ ጎብኚዎች የሚታደሙበት በመሆኑ ለሀገር ኢኮኖሚ ገጽታ ግንባታ ጉልህ ሚና እንዳለ ሁሉ ተጠብቆ እንዲዘልቅም ሊደረግ የሚገባው ነገር አለ ይላሉ። ክርክር፣ ጥል፣ መለያየት ለክርስቲያኖች እንደማይገባ ይበልጥ በአደባባይ የምንሰብክበት በዓል ነው ይህ በዓላችንና በመጽሐፍም እንደተነገረው ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩን የተባለውና ልጆች የግል በዓል ነው ብለው እንዲይዙት አያስፈልግም። አንድነቱን ጠብቆ እንዲሄድ ደግሞ እያንዳንዱ ወላጅ ኃላፊነት አለበት። የተለያዩ ቱሪስቶች ይህንን በዓል በሀገራችን ለመታደም ከተለያዩ ከዓለም ክፍላት ወደዚህ ሀገሮች ወደዚህ ወደ ሀገራችን ወደ ኢትዮጵያ ይመጣሉ። ይህ ራሱን የቻለ አንድ ትልቅ እንድምታ ነው። በማህበራዊው በዩኒስኮ እነሆ ከማይዳሰሱ ቅርሶች አንዱ ሆኖ የተመዘገበ ልዩ ሀብታችን ነው ማለት ነው። የመስቀል በዓል የፍቅር የይቅርታና የአንድነት መገለጫ ያለው ሃይማኖታዊ በዓል ነው። በዓሉ በዲላ ከተማም በድምቀት ተከብሯል። የዲላ ወናጎና ቡሌ ወረዳዎች ቤተ ክህነት ዋና ስራ አስኪያጅ መልአከ ምሕረት ቆሞስ አባታይ ወርቁ ቅዱስ መስቀሉ ያስተማረን ፍቅርን፣ ርህራሄንና በጎ ማድረግን በመሆኑም የመስቀል በዓል ስናከብር ከመቼም ጊዜም በበለጠ ስለ ፍቅር አንድነትና ሰላምን መስፈን የድርሻችንን ማበረከት ይኖርብናል ብለዋል። መስቀል የሰላም ምልክት በመሆኑ መላው ሕዝብ ከመከፋፈል ከመለያየትና እርስ በርስ ከሚያርቅ ድርጊትና ሀሳብ ነጽቶ የዞኑን ሰላምና ልማት ማረጋገጥ እንዳለበትም ተናግረዋል። ሕዝበ ክርስቲያኑም የበዓሉን መንፈሳዊ ትርጓሜውን መጠበቅ እንዳለበትም አስገንዝበዋል። የጌዴኦ ዞን ዋና አስተዳዳሪ ተወካይና የዞኑ አቃቢ ሕግ መምሪያ ኃላፊ አቶ ሳሙኤል ቦኮ በበኩላቸው የመስቀል በዓል የኢትዮጵያ ብቻ ሳይሆን የመላው ዓለም ሀብት ሆኖ በዓለም ቅርስነት የተመዘገበ ታላቅ ሀብት በመሆኑ መላው ዓለም ያከብረዋልም ነው ያሉት። ሕዝበ ክርስቲያኑ የሚጠይቃቸው ሃይማኖታዊ ልማት ጥያቄዎችን በትዕግስትና በጥሞና ምላሽ መጠበቅ እንዳለበትም አሳስበዋል። በቤተ ክርስቲያኗና በእምነቱ ተከታዮች ላይ የሚቃጡትን ሕገወጥ ድርጊቶችን በጋራ ለመከላከል በሚደረገው ሂደትም ወጣቱ በሰከነ ሃይማኖታዊ አስተምህሮ መጓዝ እንዳለበትም አቶ ሳሙኤል መልእክታቸውን አስተላልፈዋል። የዲላ ከተማ ምክትል ከንቲባና የፋይናንስ ኢኮኖሚ ልማት ጽሕፈት ቤት ኃላፊ አቶ ሙሉጌታ አበራ የመስቀል በዓል አከባበር ከሃይማኖታዊ ይዘቱ በዘለለም የአንድነትና የአብሮነት መገለጫ እንዳለውም ገልጸዋል። የዲላ ከተማ ኦርቶዶክሳውያን በበኩላቸው የቅርስ የታሪክና የትውፊት ምንጭ በሆነችው ቤተ ክርስቲያንና የሃይማኖት አባቶች ላይ የሚፈጸሙ ጥቃቶችን፣ ውድመቶችን መንግስት በአፋጣኝ እንዲያስቆምም ጠይቀዋል። መላው ህብረተሰብም ድርጊቱን በጸሎት እንዲዋጋውም ጠይቀዋል። ዘገባው የጌዴኦ ዞን አስተዳደር የህዝብ ግንኙነት ጽሕፈት ቤት ነው። የጋሞ ብሔረሰብ ዓመት መለወጫ ዮ መስቀላ በዓል አብሮነትን በማጎልበት ህብረተሰቡን ለሁለንተናዊ ልማት እንቅስቃሴ ከማነሳሳት ረገድ የጎላ አስተዋጽኦ እንዳለው የብሔረሰቡ አባላት ተናግረዋል። የዘይሴ ብሔረሰብ አባላትም በዓሉን በአርባ ምንጭ ዙሪያ ወረዳ ዘይሴ ኢልጎ ቀበሌ በተለያዩ ዝግጅቶች አክብረዋል። አብርሃም አዶ ከአርባ ምንጭ ቅርንጫፍ ዝርዝሩን አድርሶናል። ጌታውን አንጭሶ ያቀርበዋል። መስከረም ሲጠባ የአደይ አበባ ሲፈካ በጋሞ ዞን ለሚገኙ ሶስት ነባር ብሔረሰቦችና ሌሎች ዘንድ ደስታና ፌሽታ በይበልጥ ይስተናገዳል። በአካባቢው የዓመት መለወጫ ዮ መስቀላ በዓል የሚከበርበት በመሆኑ ያዘኑት ሀዘናቸውን በመርሳት አዲሱን ዓመት በመሸጋገራቸው የሚደሰቱበት ወቅት ነው። በአርባ ምንጭ ዙሪያ ወረዳ በሙዝ ምርት ከሚታወቁ አካባቢዎች አንዱ የሆነችው የዘይሴ ኢልጎ ቀበሌ የዘንድሮ የዘይሴ ብሔረሰብ ዮ መስቀላ በዓል አከባበርን በደማቅ ሁኔታ እያስተናገደች ትገኛለች። በተለያዩ ዝግጅቶች እያከበሩ ከሚገኙ የብሔረሰብ አባላት መካከል ወይዘሮ ከበቦች ካርዴና አቶ ዘለቃ ማርዞ የዘንድሮ የመስቀላ በዓል ሲያከብሩ የኢትዮጵያውያን መገለጫ የሆነውን የመተሳሰብና መፈቃቀር ጎልቶ እንደሚያንጸባርቁ ይናገራሉ። መስቀል ሳይደርስ ጥላችን ታርቀን አንድ በአንድነት ነው አመት ስለቆየን በአመት ስለምንሻገር በአንድነት ታርቀን ነው የሚጨርሰው። ጎረቤት ከአጠገባ ካለች ከነ ጋር የተጣላ ካለች ባለ ጋር የተጣላ ካለች ያው በመስቀል ነገ መስቀል ከሆነ ዛሬ ነው የምንታርቀው። ጎረቤቶችን ተጠርተን አካባቢዎችን ተጠርተን አንድ ላይ
ተሰባስበን የምንበላበት በዓል ነው። የዮም መስቀላ በዓል የዛይሴ ቱባ ባህልን ከማስተዋወቅ ረገድ የጎላ ድርሻ እንዳለው የሚናገሩት የብሔረሰቡ አባላት ባህሉ ሳይበረዝና ሳይከለስ ጥንታዊ ይዘቱን ጠብቆ እንዲዘልቅ የበኩላቸውን እንደሚወጡም አስታውሷል። የዛይሴ ብሔረሰብ አባላት ከአጎራባቹ ጋሞ ብሔረሰብም ሆነ ሌሎች ብሔረሰቦች ጋር በደም የተሳሰሩ ባህል አዋቂና ሰው አፍቃሪ መሆናቸውን የተናገሩት የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ መስፍን ደነቀ ዮም መስቀላ በዓል አንድነት የሚጠናከርበት በዓል ነው ብለዋል። ዘይሴ ህዝቦች ሰው አፍቃሪ፣ ባህል አዋቂ፣ ከሌላ ብሔር ጋር ተከባብሮ ተቻችሎ ለዘመናት የሚኖሩ የተከበሩ ህዝቦች ናቸው። እየተወራረሰ የመጣውን ትልቅ ባህል አባቶች በጥሩ ሁኔታ አሁን ላለው ለወጣቱ ትውልድ አስተላልፈዋል። ክብር ለዘይሴ አባት ሽማግሌዎች። ህብረተሰቡም አንድነቱን በማጎልበት ለአካባቢው ሰላም ዘብ መቆም እንዳለበት አሳስቧል። የጋሞ ዞን አስተዳዳሪ ተወካይና የዞኑ ፓብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ ዳበሮ ዳልጫ በዞኑ ለሚገኙ ነባር ብሔረሰቦች የጋራ እሴት የሆነው ዮም መስቀላ በዓል የብሔረሰቦችን ባህል ከማስተዋወቅና አብሮነትን ከማጎልበት አኳያ የጎላ አስተዋጽኦ እንዳለው አስረድቷል። የጋሞ የዛይሴና ግድቾ ብሔረሰቦች ዘመን መለወጫ ዮም መስቀላ በዓል የባህሉ ባለቤት ከሆነው ከገጠሪቱ ህብረተሰብ ጋር ተሰባስቦ ማክበራቸው ወጣቱ ትውልድ ዘመናዊነት ያልተደባለቀ ማንነቱን እንዲያጎለብት ታስቦ እንደሆነም አቶ ዳበሩ አስረድቷል። እዚሁ ሙዙ ባህላዊ ቤቶች አካባቢ ተወላጆች የአካባቢው ህዝብ ባለበት በነባሩ ቦታ በካልቸራል ዋናው መሰረቱ ላይ የሚከበረው ከምንም በላይ በሌሎች አካባቢ ከሚከበሩት ለየት ያደርጓል። በአገር ሽማግሌዎች ምርቃት የታጀቡ የጋሞ የዛይሴና ግድቾ ብሔረሰቦች ዮም መስቀላ በዓል አከባበር በተናጠል በየአካባቢው ከመከበሩ ባለፈ በቀጣይነት በዞን ማዕከል አርባ ምንጭ ከተማ ላይ በጋራ እንደሚከበርም አቶ ዳበሮ ጠቁመዋል። በተመሳሳይም የጎፋ የዘመን መለወጫ ጋዚ ማስቀላ በዓል በድምቀት ተከብሯል። የጋዚ ማስቀላ በዓል በማይዳሰሱ ቅርስነት ተጠብቆ እንዲቆይም እንደሚሰራ የዞኑ አስተዳደር አስታውቋል። አብደላ በድሩ። የመስቀል በዓል በባለብዙ ቀለም በደመቀችው ደቡብ ክልል አከባበሩ የተለየ ነው። የጎፋና የኦይዳ ህዝቦች የዘመን መለወጫ ተደርጎ የሚታሰበው ጋዚ ማስቀላ አበቦች ሲፈኩ፣ ችቦ ሲደርቅና የወፎች ዜማ ሲቀየር የበዓሉ መምጣት ማብሰሪያ እንደሆነ ይታወቃል። ይህ በዓል ታዲያ ለጎፋና ለኦይዳ ህዝቦች አዲስ ተስፋ የሚሰንቁበት የተጣላ የሚታረቅበትም ነው። ጋዜ በጣም ለየት የሚል የህብረተሰቡ ወካይ በዓል ነው። በዚህ በዓል ላይ የተጣላ ይታረቃል። ምስት አክሩፋ ቢትሄድ ወላጆቿ ቤት ቢትሄድ በቃ መስቀል ጠብቆ በመስቀል ጊዜ በቃ ሩጣ ራስ ሆነ ምትመጣው። አንድ በጣም የሚወድ ሰው ከሞተ ስጋ አልበላም ጥሩ ነገር አልበላም የሚለው ሰው አመት የቆየም ዛሬ ይበላል። በቃ ይቀምሳል፣ ይበላል፣ በቃ ይረሳል። የሞተም ሀዘኑን ብሎ ይጥላል። እርቅናን ማንም አይጣልም፣ ጥሉሉ ይጠፋል። በጣም ከባድ ወግ ያለ በዓል ነው። የዛሬ በዓል ከሌሎች በዓል ሁሉ ልዩ ነው። ያነጋገርናቸው የበዓሉ ታዳሚዎች በመስቀል በዓል እንኳን ሰው እንስሳትም ጭምር እንክብካቤ ይደረግላቸዋል ነው ያሉት። የጎፋ ዞን አስተዳደር ህዝብ ግንኙነት ጽህፈት ቤት ኃላፊ አቶ ድንበሩ ድሪቤ የጋዜ መስቀላ በዓል የመስከረም መጥባትን ተከትሎ የሚመጣ እንደመሆኑ ከአሮጌው ዓመት ወደ አዲስ ዓመት ሽግግር የሚደረግበት የደስታ ወቅት መሆኑን ጠቁመዋል። መስቀል ሲመጣ በዋናነት ጉስታማ ጉፒ ካያቃማ ነው የሚባለው። ጉስታማ ማለት መስከረም ነው። መስከረም ሲመጣ የምንጨፍርበት የጥጋብ ቀን ነው። ለሌለው ያለው የሚያካፍልበት ይሄ ማለት በጎነት የጎፋ ህዝብ ለሰው ቸር እንደሆነ በጎ ህዝብ እንደሆነ የሚገለጽበት ጊዜ ማለት ነው። ታላቁ የጎፋ በዓል ተብሎ ሊወሰድ ይችላል። የዘመን መለወጫቸው ነው። ጎፋ ጋዜ ማስቀላ ተብሎ በስፋት የሚደመጥና የሚከበር በዓል ነው። የብሔረሰቡ ቱባ ባህል ተጠብቆ በማይዳሰሱ ቅርስነት ለማቆየት እየተሰራ እንደሆነም ኃላፊው አስታውቀዋል። ባራንቼ ማለት እርቀ ሰላም ማለት ነው። ያ ዘፈን በጣም በስፋት ይዘፈናል። ሌላው ደግሞ ሆሴ ጨዋታ አለ፣ ጋሼ አለ። ስለዚህ እነኚህ ጨዋታዎች በመስቀል ጊዜ ብቻ የሚዘፈኑ ናቸው። በመስቀል ጊዜ ብቻ የሚዘጋጁ ምግቦች አሉ። እነ ሸንደራ፣ ጦተ ሸንደራ፣ እነ ፍጫታ፣ የተለያዩ ምግቦች አሉ። ያን ሁሉ ሰብስበን ለዓለም ለማስታወቅ መች ይሰራሉ፣ ከምን ከምን ይሰራሉ የሚሉ ነገሮችን ሰብስበን የማድረግ ስራ ይሰራ ያለ ነው። ለዓለም ለማስታወቅ ነው። ባህል እሴቶቻችንን እነዚህን ህዝቡ የራሴ ነው ብሎ እንዲይዝና እንዲንከባከበው በኃላፊነት ስሜት ይዞ እንዲሄድ ወደ ዩኔስኮ ውስጥ ይሄ ትልቅ ቅርስ የሚመዘገብ ነው።
በዓሉ በልዩና በደማቅ ሁኔታ በሳውላ ከተማ የተከበረ ሲሆን የአዲስ አበባ ከተማ አስተዳደር የኢሃዴግ ጽፈት ቤት ኃላፊ አቶ ተስፋዬ በልጅጌ በተገኙበት የመስቀል ዳመራም ተለኩሷል። የሪቻ ባል በሐዋሳ ከተማ ዛሪ ተከብሮ ብሏል። ለሀገራዊ አንድነት ፋይዳ ያላቸው ክብረ በዓላትና ሀገራዊ እሴቶች አሁን ባለ ትውልድ ተጠናክሮ መቀጠል እንዳለባቸውም ነው የተገለጸው። ማሪ ቃጦ ዝርዝራለሁ። ረቻ በኦሮሞች ዘንድ በድምቀት ከመከበሩ በዓላት አንዱ ነው። የጨለማውን ዘመን ማብቃት ተከትሎ ወደ አዲሱና ብርሃናማው ዘመን ያሸጋግራቸውን ፈጣሪያቸውን የሚያመሰግኑበት የምስጋና በዓላቸው ነው። ይህ ክብረ በዓልም ላለፉት በርካታ ዘመናት በሚሊዮን የሚቆጠሩ ታዳሚዎች በተገኙበት በቢሾፍቱ ሆራር ሰደ ሲከበር ቆይቷል። በዓሉ ፈጣሪ የሚመሰገንበት ብቻም ሳይሆን ማህበራዊ ትስስርን በማጠናከሩ ረገድ የጎላ ድርሻ ያለው ነው። በመሆኑም የረቻ ክብረ በዓል ለመጀመሪያ ጊዜ በሐዋሳ ከተማ ተከብሯል። በክብረ በዓሉ ላይም ከሚራብ አርሲ ከሐዋሳ ከተማና የስዳማ ዞን ነዋሪዎች በጋራ አክብረውታል። የረቻ በዓል በሐዋሳ ከተማ መከበሩ የህዝቦችን አንድነትና ፍቅር የሚጨምር መሆኑን ተሳታፊዎቹ ተናግረዋል። ስዳማ ህዝብ ባህሉ እንደሚመለከተው አውቆ የኦሮሞ ህዝብ በዓል የኔም በዓል ነው። ረቻ በዓል በመሰረቱ የሰላም በዓል ነው፣ የፍቅር በዓል ነው፣ የአንድነት አብሮ መብላት ነውና አብሮ ምስጋናውንና ደስታውን እየገለጠ ይገኛል። የስዳማ ሽማግሌዎች፣ እናቶች እንዲህ በማረ መልኩ ለኛ እንደዚህ አዘጋጅቶ ሬቻን በዓል አስመልክቶ በማዘጋጃታቸው በጣም ደስ ብሎኛል። ይህ በዓል ሁሌም በየአመቱ ቋሚ ሆኖ ቢቀጥል ደስ ይለናል። አባቶች ጠብቀው ለትውልድ ያሻገሩት ድንቅ ሀገራዊ እሴቶችን አሁን ያለው ትውልድ በተሻለ መልኩ ተንከባክቦ ሊያቆየው ይገባል ሲሉም ገልጸዋል። ወደፊትም የኛ ጄኔሬሽን ወደፊት ይህንን ሰላም ማስቀጠልና ጥል ማቆምና አብረን ተሳስረን በኢኮኖሚ እንኳን ተሳስረን በግብይት ተሳስረን አብረን ማደግ እንችላለን ከተሳሰርን ማለት ነው። በቃ ይሄ ነው አንድነትን የሚገልጽ ነገር ነው። እንደዚሁም ደግሞ ሁሉም የኢትዮጵያ ብሔርና ብሔረሰቦች እንደዚሁ ብትሳሰሩና አንድነትን ቢፈጥሩ አንድነታችን ውበታችን ሆኖ ሰላም ይፈጥራል ብዬ ነው የሚያስበው። በዓሉ በሐዋሳ ከተማ ጎዳናዎች በተለያዩ ጭፈራዎችና ባህላዊ እሴቶችን በመገልጽ መልኩ ከተከናወነ በኋላ በስዳማ ባህል አድራሽ የክብረ በዓሉ ማጠቃለያ ተካሂዷል። በዚህ ወቅት የተገኙት የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ የረቻ በዓል በሐዋሳ ከተማ በመከበሩ የተሰማቸውን ደስታ ገልጸዋል። የረቻ በዓል የኦሮሞ ሕዝብ ባህሉ ሳይሸራርፍ ማቆየት ስለመቻሉ ማሳያ ነው ብለዋል። በክብረ በዓሉ የታየው አንድነት ለሀገራዊ ለውጥ መሳካትም ተጠናክሮ እንዲቀጥል ጥሪ አቅርበዋል። አሁን የታየው የህዝቦች አንድነትና ትስስር ተጠናክሮ ሀገራችን የጀመረችውን የለውጥ ሂደትና የመደመር ጉዞ ስኬታማ እንዲሆን ወጣቱ፣ ሽማግሌው፣ አባቶች፣ እናቶች ሁላችንም አሁን ባሳየነው ትስስርና አንድነት የለውጡ ጉዞን ሳይደናቀፍ እንዲቀጥል የበኩላችንን ትግል እንድናደርግ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በአቃፊነቱ የምታወቀው የኦሮሞ ህዝብ በገዳ ስርዓቱ የዳበረ የዲሞክራሲ ስርዓት ያለው መሆኑን የገለጹት ደግሞ የስዳማ ዞን ዋና አስተዳዳሪ አቶ ደስታ ለዳሞ ናቸው። የኦሮሞና የስዳማ ህዝቦች አንድነት አሁን የተጀመረ ሳይሆን ለዘመናት የቆየ መሆኑንም ተናግሯል። የስዳማና የኦሮሞ ህዝብ ዝምድና ተፈልጎ በአንድ አዲስ የሚገኝ ወይም ሰው ሰራሽ ሳይሆን ሁሉም የሚያውቀው ከነፍስ ከስጋ ከደም የተቀዳ የአብሮነት የወንድማማችነት ተጠናክሮ የቀጠለ አንድነት ነው። የተጀመረው የአንድነት ጉዞ በህዝቦች መካከል ተጠናክሮ ሊቀጥል ይገባዋልም ብሏል። ይሄ ጉዞ ወዲያላ የሚመለስ ሳይሆን አንድነታችንን በማጠናከር የህዝቦች ትስስርን በማጠናከር ወደፊት የሚቀጥልና የሚገሰግስ ይሆናል። የጋራ እሴቶቻችንን ለጋራ ጥቅም ማዋል እንደምቻል የረቻ በዓል ማሳያ ነው ያሉት ደግሞ በክብረ በዓሉ ላይ የተገኙት የሻሸማኔ ከተማ ከንቲባ አቶ አደም ከማል ናቸው። ረቻ ሲከበር አዲስ ዓመትን ማብሰር ብቻ አይደለም ዋና ዓላማው። ባለፈው ዓመት ውስጥ የፈጸምናቸውን ጥሩ ጥሩ እሴቶች፣ ያለንን ጥሩ ጥሩ ባህሎች በጋራ ለተሻለ ደረጃ፣ ለተሻለ ጥቅም፣ ለተሻለ ነገነት የምናሻግርበት ለዛ ደግሞ በጋራ የምንታገልበትን ዓላማ የምናስቀምጥበት አንድ መነሻ አንድ መታደሻ ስቴጅ ነው። ረቻ ጥላቻና ንፉግነትን በማውገዝ ሰላምና ፍቅርን አንድነትና ወንድማማችነትን የምሰብክ ነው ሲሉ የተናገሩት የሚራብ አርሲ ዞን ዋና አስተዳዳሪ አቶ ደስታ ነገሶ ናቸው። በዓሉ የሰላምና የደስታ መንፈስ የሚስተናገድበት የፍቅርና የይቅርታ ስነ ምግባር የሚከናወንበት
የአንድነትና የወንድማማችነት ስሜት የሚዘከርበት፣ ጥላቻና ንፉግነት የሚኮነንበት አኩሪ ባህላዊ በዓላችን ነው። በክብረ በዓሉ ማጠቃለያ ስለ ኢሬቻ በዓል አከባበር የመነሻ ሐሳብ ቀርቦ ውይይት ተደርጎበታል። ክብራን ተመልካቾች ከደቡብ ቴሌቪዥን ለሰዓቱ የተዘጋጁ ዜናዎቻችንን አጠናቀቅን። በድጋሚ ለመላው ክርስቲያን እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። በእያላችሁበት መልካም ቆይታ